መሪነት ምንድን ነው? እንዴት ነው መሪ መሆን የምንችለው? ፈጣሪ ሁሉንም ሰው መሪ እንዲሆን ፈጥሮት አብዛኛው ሰው ግን ተከታይ እንደሆነ መሪ ሳይሆን ያልፋል። በዚህ ቪዲዮ ላይ መሪ ለመሆን የተፈጠርከበትን ምክንያት አግኝተን እንዴት መምራት እንደምትችል፣ ተጽዕኖ ፈጣሪ የትልቅ ስራ ባለቤት እንዴት እንደምትሆኑ አሳያችኋለሁ። ስለሆነም መሪነት ምንድን ነው? ከዚህ በፊት መሪነትን በምትረዱበት መንገድ ሳይሆን በተለየ መንገድ እንድትረዱት በዚህ ቪዲዮ ላይ አደርጋለሁ። ከዛም ባሻገር መሪ ለመሆን የተፈጠረ መሪ እንዳይሆን ደግሞ ተከታይ ሆኖ የተፈጠረ እንደሌለና ሁሉም ሰው እንዲመራበት ተደርጎ የተፈጠረበት ትልቅ ልዩ ችሎታ አቅም እንዳለ ይሄን ጉዳይ እናያለን። መሪ የሚያደርጉን እያንዳንዱን መንገዶች በዚህ ቪዲዮ ላይ እንመለከታለን። ቢኒያም ጎልደን ነኝ፣ የጎልደን ሴልስ እና ማርኬቲንግ ኢንስቲትዩት ፋውንደር ሲኢኦ። አብራችሁ ቆዩ። ሁላችንም መሪ እንድንሆን የተፈጠር ነው። ፈጣሪ በምድር ላይ የሰው ልጅን እንዲመራ ምድርን እንዲገዛ የምድር እንስሳት የሰማይ አዋፋትን ሁሉንም እንዲያስተዳድር እንዲገዛ ተሹሞ የተፈጠረ ፍጥረት ነው። አብዛኛው ሰው ግን የመሪነትን ጸጋ ሳይላበስ መሪ ሳይሆን ተጽዕኖ ፈጣሪ ሳይሆን ህይወት እንደመጣ እንደ ተከታይ እንደሆነ መደበኛ ሰው እንደሆነ ያልፋል። በዚህ ቪዲዮ ላይ እንዴት አድርገን ነው የተፈጠርንበትን እውነተኛ የመሪነት ሚና ተጫውተን ተጽዕኖ ፈጣሪ ሆነን የምናልፈው የሚለውን ጉዳይ እናያለን። በመጀመሪያ ግን መሪነት ምንድን ነው የሚለውን ጉዳይ እኔ መሪነት ማለት አንድ ትልቅ ራዕይን በማየት ያንን ራዕይ ደግሞ ራስ በመጓዝ ሌሎች ሰዎች ያንን ራዕይ እንዲከተሉ በማነቃቃትና በማብቃት ተጽዕኖ የመፍጠር ሂደት ነው። በዚህ ጉዳይ ውስጥ መሪ ለመሆን ምንድን ነው የሚያስፈልገን? እነማን ናቸውስ መሪዎች? ብዙ ጊዜ የሰው ልጅ መሪ ብሎ የሚያስበው ለምሳሌ የሀገር መሪዎች፣ ፕሬዚዳንት፣ ሲኢኦዎች፣ ስራ አስኪያጆች፣ እንደዚህ ደግሞ ጄኔራሎች፣ የተለያየ አይነት ታይትል ያላቸው። ነገር ግን መሪነት ታይትል አይፈልግም። መሪነት የሚፈልገው ምን እንደሆነ እነግራችኋለሁ። መሪነት በዋናነት የሚፈልገው ትልቅ የሆነ ራዕይ ይፈልጋል። ከዛ ባሻገር ራዕይን መሆን፣ ማንንም ተከታይ ሳይጠብቅ ራስ ወደዛ መጓዝ፣ ከዛ ባሻገር ደግሞ ሌሎች ሰዎች ያንን ራዕይ እንዲያዩት ማብቃት፣ ማሳየት፣ ሌሎችን ሰዎች እንዲከተሉ የዛ ራዕይ ተጠቃሚ እንዲሆኑ ተጽዕኖ በመፍጠር የሚሰራ ሂደት ነው። ስለሆነም ከዚህ በፊት የነበረው የመሪነት ኮንፊዥኖች አንድ ባንድ እናያለን። መሪነት ስልጣን ሳይሆን አገልግሎት ነው። ብዙ ሰው መሪ ማለት በሆነ መስሪያ ቤት ውስጥ በሆነ የሀገራዊ አስተዳደር ውስጥ በኃላፊነት ቦታ ላይ የተቀመጠ ይመስለዋል። ያ ሳይሆን መሪ ማለት ማገልገል ነው። መሪነት ሰዎችን ማስፈራራት ሳይሆን ሰዎችን ማነቃቃት ነው፣ ተጽዕኖ መፍጠር ነው። አንዳንድ መሪዎች በተከታዮቻቸው ወይም በስራ ባልደረቦቻቸው በመፈራት መሪ የሆኑ ይመስላቸዋል። በማነቃቃት ነው። እያነቃቃ ነው ወይ ነው ዋናው የመሪነት ትርጉሙ። መሪነት ሰዎችን መቅጣት ሳይሆን ማብቃት ነው። የምንመራቸው ሰዎች ያለባቸውን የብቃት ማነስ ተመልክተን እዛ ላይ ብቁ እንዲሆኑ ማስቻል እንጂ መቅጣት ላይ ያተኮረ አይደለም። መሪነት መምሰል ሳይሆን መሆን ነው። እንቅስቃሴ ድርጊት ላይ ሳይሆን ራሱ ሆኖ መገኘት ነው፣ ራዕዩን መሆን። ብዙ ጊዜ መሪዎች እነሱ ያልሆኑትን ነገር ሌሎች ተከታዮቻቸው እንዲሆኑ ያደርጋሉ። ለምሳሌ ቤት ውስጥ ማንበብ የማይወድ ቤተሰብ ካለ ቴሌቪዥን ላይ እያፈጠጠ ልጆቹን አንብቡ፣ መጽሐፍ አንብቡ እያለ ቢናገር ማንም ልጅ አይሰማውም፣ ያንን አይተገብርም። ለምን? ያ ራሱ ይሄንን ቤት እያስተዳደረ የመራ ያለው ሰው ሆኖ ስላላሳየ ማለት። ስለዚህ በመስሪያ ቤት ውስጥም በሀገር ውስጥም መሪዎች መጀመሪያ መሆን ነው ያለባቸው። ሲሆኑት በቀላሉ ተጽዕኖ ለመፍጠር ያስችላቸዋል። መሪነት ተከታይ መፈለግ ሳይሆን ራዕይን መከተል ነው። አንድ እውነተኛ መሪ ማን ተከተለኝ፣ ማን ከኔ ጋር መጣ፣ ተከተሉኝ እያለ አይጮሁም። ራሱ ያየውን ራዕይ ይጓዛል። በሂደት ውስጥ ደግሞ ሌሎች ሰዎች ስለዛ ራዕይ እንዲያውቁ ያደርጋል። ፈቅደውና ወደው የሚከተሉት ብዙ ተከታዮችን ያፈራል። አንድ መሪ ለምሳሌ አንስተን መወያየት እንችላለን። ኢትዮጵያዊ የሆነ መሪ ቢኒያም መቄዶንያን ማየት እንችላለን። ቢኒያም መቄዶንያ ምንም አይነት ታይትል የለውም፣ ምንም አይነት ስልጣን የለውም፣ ምንም ስልጣኑን ከሌላ ከውጫዊ አካል የተሰጠው ነገር የለም። ነገር ግን ያየው አንድ ራዕይ አለ። ያ ምንድን ነው? መንገድ ላይ ወድቀው የሚገኙ እድሜያቸው የገፉ አባቶች፣ እናቶች በዚህ አይነት ደረጃ ለሀገር ብዙ ነገር አበርክተው መሰቃየት የለባቸውም፣ እንክብካቤ ይገባቸዋል፣ ትኩረት ይገባቸዋል ብሎ ይሄንን ራዕይ ሰነቀ። ይሄን ራዕይ ሰንቆ ግን ወደ ሌሎች ቦታ አልሄደም። መንግስት ይሄን ነገር እንዲያደርግ አልጠየቀም። ሌሎች ሰዎች ይሄን አድርጉ እያለ ቆሞ አስተያየት ሲሰጥ አልነበረም። መጀመሪያ ያየውን ራዕይ ራሱ ተጓዘው፣ ራሱ ሆነው ያለውን የራሱን ቤት ንብረቱን ለእንደዚህ አይነት አገልግሎት አዋለ። አባቶች እናቶች ከመንገድ ላይ ማንሳት ጀመረ። በዚህ ሂደት ውስጥ ደግሞ ሌሎች ሰዎች የእሱን ራዕይ እንዲከተሉ
አንድ ባን ለሰዎች ማሳየት ጀመረ። ያን ጊዜ ሰው ሁሉ ግልብጥ ብሎ መንግስት የግል ድርጅቶች ህዝብ ሁሉ አብሮት ይተባበር ጀመር። ዛሬ መቄዶንያ ላይ በጣም ብዙ ሰዎች በቴሌሲስተም ገንዘብ ያዋጣሉ፣ መንግስት ቦታ ይሰጣል፣ ያግዛል፣ ብዙ ድርጅቶች ኮንትሪቢዩት ያደርጋሉ። ነገር ግን ይህ መሪ ይህ ጀግና ይሄን ያየውን ችግር ለመፍታት ራሱ ነው መጀመሪያ እርምጃ ወሰደው። ራሱ ተጓዘ፣ ራሱ ያለውን ነገር አደረገ። ከዛ በኋላ ሌሎች ሰዎች እንዲከተሉት አደረገ ማለት ነው። ስለዚህ መሪ ለመሆን የምትፈልጉ፣ ተጽዕኖ ፈጥራችሁ ማለፍ የምትፈልጉ፣ የተፈጠራችሁበትን የመሪነት ትልቁን ሚና ምድር ላይ ተጫውታችሁ ከናውናችሁ ማለፍ የምትፈልጉ ሰዎች መሪ ለመሆን ምን እንደሚያስፈልጋችሁ ከዚህ በኋላ አሳያችኋለሁ። ጥሩ መሪ ለመሆን መጀመሪያ የሚያስፈልገው በመጀመሪያ ደረጃ ጥሩ ተመሪ መሆን ያስፈልጋል። ሌሎች ሰዎች የሚሉንን መስማት አለብን። በነገራችን ላይ አንድ ሰው በአንድ ጉዳይ ነው ሊመራ የተፈጠረው፣ በሁሉም አይደለም። ለምሳሌ አንድ በጣም ጥሩ የሆነ የቢዝነስ እውቀት ያለው ሰው፣ ጥሩ የስራ ፈጣሪ የሆነ ሰው ሲያመው ግን ራሱን ማከም አይችልም። ራሱን የሚያከምበት ቦታ ሆስፒታል ሄዶ ዶክተሩ የሚለውን መከተል አለበት፣ መስማት አለበት። ብዙ ጊዜ ለመሪነት በጣም አስቸጋሪ የሆነ አስተሳሰብ ምን አይነት አስተሳሰብ ነው? በሁሉም ጉዳይ ላይ አውቃለሁ፣ እመራለሁ፣ ሁሉም ላይ ወስናለሁ ማለት ነው። ስለዚህ በመሪነት ደረጃ ጥሩ ተከታይ መሆን ያስፈልጋል። የተፈጠርንበትን አንዷን ልንመራባት የተሰጠንን ትልቁን አቅም እምቅ ችሎታችንን ተረድተን ስጦታችንን ተረድተን በዛ ላይ መምራት ነው ያለብን። ሌላው መሪ ለመሆን የሚያስፈልገን ነገር ራዕይን መመልከት ነው። ትልቅ ራዕይ ማየት ከኛ ህይወት አልፎ ከቤተሰቦቻችን ህይወት አልፎ ለሌሎች ሰዎች የሚተርፍ ራዕይን መመልከት ያስፈልጋል። ይሄ አንደኛው ወሳኙ ነው። ሁለተኛው ጥሩ መሪ ለመሆን ያን ራዕይ ራሳችን መሆን ያስፈልጋል፣ መጓዝ ያስፈልጋል። ሌሎች ሰዎችን ሳንጠብቅ ይህን ነገር ሌሎች ማስተካከል አለባቸው፣ ማን ተከተለኝ፣ ማን እያየኝ ነው፣ ካሜራ ከኔ ጋር ነው ወይ፣ ሰዎች ማደርገውን ነገር እውቅና ይሰጡታል ወይ ሳንል ያንን ነገር መሆን ሆነን መገኘት ያስፈልጋል። በሶስተኛ ደረጃ ደግሞ ጥሩ መሪ ለመሆን የሚያስፈልገን ነገር ያንን ያየነውን ራዕይ እኛ እየሄድንበት ያለነውን ጉዳይ ሌሎች ሰዎች እንዲያውቁት ማድረግ፣ እንዲበቁ ማድረግ፣ ሌሎችን ማብቃትና ማንቃት ማነቃቃት ያስፈልጋል። በዚህ መንገድ ነው ተጽዕኖ ፈጣሪ እውነተኛ መሪ መሆን የሚቻለው። ስለሆነም በዚህ ቪዲዮ ላይ መሪ መሆንን እንደተፈጠረን መረዳት አለብን። ፈጣሪ የሰው ልጅን በሙሉ እንዲመራ ነው የፈጠረው። ምድርን መርተን አስተዳድረን ምድር ላይ ተሹመን የተፈጠር ነው። ነገር ግን ሁላችንም በሁሉም መንገድ እንድንመራ አይደለም። እያንዳንዳችን ልንመራ የተፈጠርንበት አንዳንድ ስጦታ አለን። ያንን ፈልገን በማግኘት ማንም ሰው ስልጣን እስኪሰጠን፣ ማንም ሰው እውቅና እስኪሰጠን ሳንጠብቅ እኛ በተሰጠን ስጦታ ምድር ላይ ምን መፍጠር እንደምንፈልግ አሻግረን ራዕይ ተመልክተን ራዕዩን ደግሞ እኛ በመሆን ሌሎች ሰዎች ያን ራዕይ እንዲከተሉት፣ እንዲያምኑበት፣ እንዲጓዙ በማሳየት በማብቃት በማነቃቃት ምን ፈጥረው ተጽዕኖ ነው። እኛ ካለፍንም በኋላ ያ ተጽዕኖ ምድር ላይ ይዘልቃል ማለት ነው። አብሬያቸው የቆየሁት ቢኒያም ጎልደን ነበርኩ። ስለተከታተላችሁኝ አመሰግናለሁ።